የመጣሁት ከቄራ ነው ከቤቴ ቁጭ ብዬ ይሄን ቴሌቪዥን ባለቤቴ ተከታተል ነበር እኔ ታመሜ ዘውዲቱ ሆስፒታል የፍኛና ኩላሊቴ ሁለቱ ኩላሊቴ አይሰራም አሁን ያላወኩም አንድ ኩላሊቴ መስሎኝ ነበር ዳይሊስ ደረጋለ ተባልኩኝ የኔ ጉዳይ ከዚህ ያበቃ ሁለቱ ኩላሊቴ አይሰራም ተብሏል ምን ይሻለኛል አልኩት እግሬ ጎንበስ ቀና ማለት አልችልም እንደዚህ ተደግፌ ነው መቆመው አሁንም ሽንት ቤት እመላለሳለሁ ዘይት ያላችሁ አውጡ ተባለ ይታወጣው እግዚአብሔር ሰው በዘይቱ ላይ ጸለየ ላብራቶሪ እዚ በተዛታ መጣው ስመረመርታ ደሜን ከሰጠው በኋላ ነገ በ8 ሰዓት ውጤቱ ሰዷል የመጣሁት ከቄራ ነው ስሜ ማኙ ባለሙ ባላለሁኝ በተክርስቲያንም ብራነ ክርስቶስ አባል ነኝ ብራነ ክርስቶስ አባል ነኝ የመጣሁበት በ13 ነው ከዚህ የመጣሁት በ12 ከቤቴ ቁጭ ብዬ ይሄን ቴሌቪዥን ባለቤቴ ተከታተል ነበርና ያን ታምራት አይቼ ለኔም እግዚአብሔር ይሄን ነገር ያደርጋል ብዬ ወደዚህ መጣሁ እግዚአብሔር ስም የተመሰገነ ይሁን እኔ ታመሜ ዘውዲቱ ሆስፒታል የፍኛና ኩላሊቴ ሁለቱ ኩላሊቴ አይሰራም ለአስር ቀን ያህል ተኝቼ መድኃኒት ወስድ ነበር ከዘውዲቱ ሆስፒታል ወደ ጳውሎስ ምኒልክ ማነው ወደ ጥቁር አንበሳ ሪፈር ተጻፍኩ ጥቁር አንበሳ ከሄድኩ በኋላ ዶክተሮች ይህን ላብራቶሪ አሰርተሃል ጣሉኝ ይህን ላብራቶሪ አሰርቼ ወሰድኩኝ ሳይውት 5.2 ነው አሁን ያላወኩም አንድ ኩላሊቴ መስሎኝ ነበር አሁን ዳይሊስ ተደረጋለ ያለህን ብር አዘጋጅተህ ለዛሬ ወር የወር ጊዜን ሰጣሃለን ወደ ምኒልክ ሆስፒታል ትሄዳለህ ዳይሊስ ተደረጋለ ተባልኩኝ ቢያንስ ብዙ ገንዘብ ያስፈልጋል አሉ እኔ ወታደር ነኝ ጡረታ ማገኛት 2000 ብር ነው አሁን ጥቁር አንበሳ ያለሁት እድል ይሄ ብቻ ነው ሁለተኛ ደግሞ እድሜ 65 ስለሆነ ንቅለ ተከላኳ ማካሄድ አይቻልም በየ15ቱ ወይም በየሳምንቱ ዳይሊስ አጠባ ታደርጋለህ ብዙ ብር ያስፈልግሃል እርዳታ ጠይቀህን አሉኝ እኔ ማንን እጠይቃለሁ ቀኑም ጨለመብኝ ግራም ተጋባው ለአንድ 20 አመታት ግን ጌታን አገለግለው ነበር ባቲ ዱብቲ አሳይታ ሰቆጣ ዝቋላ ጽስቃሚ ባገር ሚባል ስከየር ኮንጌልሳ ሰብክ ነበር ጌታን አገለግል ነበር ከዛ በኋላ ግን አንዳንድ ነገር በቤተክርስቲያን በተነሳ ጉዳይ እንተናልኩና አገለሉኝ ዝም ብዬ በጓዳዬ ቁጭ አልኩ ስኳር ህመምተኛ ነኝ የሚሰጡኝ ኪኒን በሙሉ ኩላሊቴን ከጥቅም ውጭ አድርጎታል ከዛ ጥቁር አንበሳ ሁኜ ለልጄ ትልቁ ልጄ ሹፌር ነው ደወልኩለት የኔ ጉዳይ ከዚህ ያበቃ ሁለቱ ኩላሊቴ አይሰራም ተብሏል ምን ይሻለኛል አልኩት የምታመልከው አምላክ ያውቃል በሰው ዘንድ ያለቀ በእግዚአብሔር ዘንድ አያልቅም ራስህን አጽናና ባይዞህ አለኝ ያለናት ያሳደኳቸው 3 ልጆች አሉኝ አንዷ ሐኪም ናት ዱራሜ ነው ያለችው አሁን ከጥቁር አንበሳ ከቄራ ድረስ በም እንደደረስኩ አላቅም ከመንገድ ጠበቀና ወሰደኝ ያጽናና ምን ይያለ ያለኝን እስከማደርግልህ ድረስ አንታት ሞትን ኩላሊቴንም ቢሆን ሰጣለሁ ነገር ግን አንተ ሞት አልፈልግም ያለኝን ጨርሳለሁ እንጂ አንተ ማለና ታሳድገን እንዲሁም ሜዳ ላይ ጥለህና አትሄድም ከዛ በኋላ ወደዚህ ንምጣና እዛ ሁለት በ13 ከቀኑ 5 ሰዓት ልጄ አምንም አንዱ ልጄ ባክ ውሰደኝ ወደ እግዚአብሔር ሳል የት ነው አሉኝ እዚህ ማን አደባባይ ከሚሉት ወረድ ብሎ 100 ኪሎ ገባ ይላልና እዛ በምልክት ነገን ራይድ ይዘን መጣን እዛች ጋር ተቀመጥኩ እዛ ስቀመጥ ሽንት ያስቸግረኝ ነበር ሆዴ ያብጣል እግሬ ጎንበስ ቀና ማለት አልችልም እንደዚህ ተደግፌ ነው መቆመው
አሁንም አሁንም ሽንት ቤት መላለሳለሁ አባባ ምመላለሱ ከሆነ ወይም ሌላ ቦታ ሆኖ አይ ግድ የለም አለም መላለስም በኢየሱስም በየ እንደዚህ ዝም በየራሴን እየቆጫለሁ እዛ በኋላ ቁጭ እየያለ ዘይት ያላችሁ አውጡ ተባለ ዘይት አወጣው እግዚአብሔር ሰው በዘይቱ ላይ ጸለየ እዛ በኋላ የዞረ ጀነካ አደረገና ጸልዮ ሊዝም ብሎ ሄደ ወጣን ወደ ወጣን በኋላ አባ እንዴት ነው ነገሩ ምን ልጅ ጌታና አምንም ግን የዛንለት ጌታ ነካው አረ ክብር ስጡልኝ ከዛ በኋላ ወጥቼ ከሄድኩ በኋላ ያን ዘይት ከቤት እየጄ ኩርማን እንጀራ እንደዚህ አልበላም ሆዴ ተነፍቷል ብዙ ነገር እንደዚህ እንትን ማለት አልችልም ምግቡን ሳይ ቋ ያሰኘኛል በኋላ የኢየሱስ ደም አለችና ይህን ዘይት እዚህ የተጸለየበትን ቀባችን አደርኩ ማታ ግማሽ እንጀራ በላሁ ከዛ በኋላ አድሬ ጧት ስነሳ በሽታው የለም ለጌታ ያንስበታል ልጄ ሐኪም የነበረችው ዱራሜ ሆና ትደውልና የለም እንደገና ቤተዛታ ሂደም ላብራቶሪ መነሳት አለበት አሉኝ እኔ በዛን ሰዓት ጠላት ብዙ ነገር አዋጃውጅብኛል አትድንም ትሞታለህ ይለኛል ነፍሴ በኢየሱስ እናት ያለች ዛ ሮብለታ ላብራቶሪ እዚህ ቤተዛታ መጣው ስመረመርታ ደሜን ከሰጠው በኋላ ነገ በስምንት ሰዓት ውጤት ወሰዷሉ ዶክተሮች ካላችሁ ማየት ይችላልላችሁ 5.2 የነበረው 2.69 ሆኖ ቁጭ አለ ጥውለት ዛሬ ያ እብጠት የለም ወገኖቼ 2 ሚሊዮን ብር ያስፈልጋል ነው የተባልኩት የዶክተሮች ዶክተር ዛሬም እንደዚህ ያላችሁ ሰዎች አላችሁ ዛሬም ተጨንቃችሁ የመጣችሁ አላችሁ ዛሬም በመንበሩ ላይ ነው ዛሬም በዙፋኑ ላይ ነው ዛሬም በዚህ ቤት ታምራት ያደርጋል ዛሬም አዲስ ነገር ያደርጋል ዶክተሩ ጋር ሰኞ በአንድ ቀረብኩኝ ይሄን ወረቀትዬ ተዘጋጅተው መጡ ወይ አለኝ አዎ ተዘጋጅቼ መጣሁ አልኩት ይሄ ወረቀት በቤተኛ ሲስተም ውስጥ ገብቶ ነበር ሲስተሙን አወጣው ሮብለት ደግሞ ጥቁር አንበሳ ደም ሁለት አይነት ደም ሰጥቼ እንትን ብሎ ነበር ያን አላየውም አሁን እንግዲህ ወደ ምኒልክ ሆስፒታል እንልከዋለን ዳይለስ ይደረጋሉ ሲል እኔማ ሌላ ዶክተር እኮ አግኝቶኛል አልኩት ሌላ ዶክተር አግኝቶኛል አልኩና ይሄን ወረቀት ሰጠሁት እንዴ እንዴ ምን አግኝቶት ነው እንደዚህ የሆነው አለኝ ኢየሱስ አግኝቶኝ ነው እኮ ኩላሊቶት ኖርማን ሆኗል ዳይለስ አስፈልገውት ምን አይነት አምላክ ነው
أنا مسكين ولين زابير سو إنت در قولين يندي زملالو جيتا سمو يتوارك يون زاري كلاليت بستاد ايلس اهي چالم يتوارچو اني اواج لنگراشو بأي يسوس يتالال زابير يباركاتو